ከዚህ ቀጥሎ የምታዩቸው አይነት የዩቲዩብ ቪዲዮ የምትሰሩ ከሆነ በፍጹም ዩቲዩብ ሞኒታይዝ አያደርጋችሁ ማለት ነው። ስለዚህ ይህን ቪዲዮ እስከመጨረሻ አይታችሁ ምን አይነት ቪዲዮ ዩቲዩብ ላይ ሞኒታይዝ እንደሚደረግ እንዲሁም የተበላሸ የዩቲዩብ ቪዲዮ ለሞኒታይዝ እንዴት ማስተካከል እንደሚቻል እስከመጨረሻ አዩትና ተከታተሉ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ያሲን ነኝ። ዛሬም ድንቅ መረጃ ይዤላችሁ መጥቻለሁ። ዛሬም ይዤላችሁ የመጣሁት አስቸኳይ የሆነ መረጃ ነው። ማለትም ብሬኪንግ ኒውስ ማለት ይቻላል። ዩቲዩብ በጣም በርካታ ከሆኑ ዩቲዩብ ቻናሎች ላይ ሞኒታይዜሽን እያነሳ ነው። እንዲሁም አዳዲስ 4000 ሰዓት ከሞሉ ዩቲዩብ ቻናል ላይም ሞኒታይዝ አልቀበል እያለ ይሆናል። ዩቲዩብ በጣም ከረር አድርጓል ህጎቹን። ብዙ ዩቲዩብ ቻናሎች ሞኒታይዝ ከሆኑ በኋላ ወደ ዲሞኒታይዝ እየተመለሱ ነው ያሉት። እንዲሁም የምትሰሯቸው አይነት ቪዲዮዎች በጣም ወሳኝ ናቸው። ምን አይነት ቪዲዮዎች ናቸው ዩቲዩብ ላይ ተቀባይነት የሌላቸው? ምን አይነት ዩቲዩብ ቻናል ናቸው ለዩቲዩብ ሞኒታይዜሽን ብቁ የሆኑት የምለውን አሳያችኋለሁ። እንዲሁም የምትሰሩት ቪዲዮ እንደዚህ አሁን የማሳያችሁ አይነት ከሆነ ከአሁኑ ዩቲዩብ ብታቆሙ ይሻላችኋል። ምክንያቱም ከዚህ ቀጥሎ ማሳያችሁ ምን አይነት ቪዲዮዎች ዩቲዩብ ላይ ተቀባይነት እንደሌላቸው፣ ምን አይነት ዩቲዩብ ቻናል ሞኒታይዝ እንደማይሆኑ አንድ ባንድ አሳያችኋለሁ። እስከ መጨረሻ አብራችሁኝ ቆዩ። በመጀመሪያ ደረጃ በዩቲዩብ ሞኒታይዝ ከማይሆኑ ዩቲዩብ ቻናሎች መካከል አጫጭር ቪዲዮዎች፣ ከየቦታው የተለቃቀሙ አጫጭር ቪዲዮዎች በፍጹም ሞኒታይዝ አይሆኑም። ከቴሌግራም፣ ከቲክታክ፣ ከኢንስታግራም፣ ከፌስቡክ፣ ከተለያዩ ሶሻል ሚዲያ ላይ የተለቃቀሙ አጫጭር ቪዲዮዎች በተአምር ዩቲዩብ ላይ ሞኒታይዝ አይሆኑም ማለት ነው። ያ ማለት ሁሉም ማለት አይደለም። አጫጭር ቪዲዮ ስንሰራ ዩቲዩብ እኛን ይፈልገናል። ስለዛ ቪዲዮ እኛ ልንታይ ይገባል። ወይ በድምጻችን ወይ በምስላችን ቢያንስ መጀመሪያ ላይ ቪዲዮ ከመጀመሩ በፊት ስለዛ ቪዲዮ መግለጫ እንዲሁም በየአንድ ደቂቃው በየመሃሉ እየገባን የኛ ድምጽ ይፈልጋል ዩቲዩብ። ያ ነው ሪዩዝድ ኮንቴንት የሚባለው። ሪዩዝድ ኮንቴንት የሚባለው ኮፒራይት አይደለም። እነዛ ቪዲዮዎች ዩቲዩብ ላይ ስንጭን እኛ ኮፒራይት ስላልመጣብን ኮፒራይት የለብኝም ብለን እናስባለን። ነገር ግን እንደዛ አይደለም። ዩቲዩብ ኮፒራይት ራሱ ባይል ከየቦታው የተለቃቀሙ ቪዲዮዎች መሆኑን ስለሚያውቅ ሪዩዝድ ኮንቴንት ነው ምላችሁ። ሪዩዝድ ኮንቴንት ላችኋል ሞኒታይዝ ስትሆኑ ማለት ነው። እንዲሁም ሞኒታይዝ ራሱ ሆናችሁ ከሆነ እንደዚህ አይነት ቪዲዮዎች የምታበዙ ከሆነ ሞኒታይዜሽኑን ያነሳባችኋል። ሪዩዝድ ኮንቴንት ላችኋል። ሪዩዝድ ኮንቴንት ማለት ደግሞ ቀጥታ ዩቲዩብ ኮፒራይት ክሌም ወይም ኮፒራይት ስትራይክ ብሎ በኢሜይላችን የሚልክልንን ብቻ መጠበቅ የለብንም። እንደዛ አይነት ቪዲዮዎች ዩቲዩብ ቻናላችንን ስገመግም ካገኘ ቀጥታ ኮፒራይት ብሎ ራሱ ባያወራ ሪዩዝድ ኮንቴንት ይለናል ማለት ነው። ሪዩዝድ ኮንቴንት ብዙዎች እየተቸገሩ ያሉት በሪዩዝድ ኮንቴንት ነው። በሾርት ቪዲዮ ማለት ነው። ከተለያዩ ቦታ የተሰበሰቡ ሾርት ቪዲዮዎች፣ የተለያዩ ሾርት ቪዲዮ ስንሰራ አደራችሁን ብዙ ጊዜ ሁላችሁም ኮፒራይት የለብኝም ትላላችሁ። ግን ሾርት ቪዲዮ ስትሰሩ አቀናብራችሁ ማለት ነው መጀመሪያ ላይ የናንተን ድምጽ አስገቡበት ወይም በምስላችሁ ግቡና አውሩ። ከቪዲዮን ከመልቀቃችሁ በፊት ገብታችሁ ስለዛ ቪዲዮ አጠር ያለ መግለጫ ስጡ። ራሳችሁን አሳውቁ ለዩቲዩብ። ወይ በድምጻችሁም ሊሆን ይችላል ወይ በምስላችሁ ገብታችሁ አጠር ያለ መግለጫ መስጠት ይኖርባችኋል ስለዛ ቪዲዮ። ከዛ በኋላ ያ ቪዲዮ እየታየ ራሱ በየመሃሉ እየገባችሁ ስለዛ ቪዲዮ በድምጻችሁ ወይ በምስላችሁ መግለጫ ስጡ ስለዛ ቪዲዮ። ያ በዛ መልኩ ከሪዩዝድ ኮንቴንት ማምለጥ እንችላለን ማለት ነው። ሌላው በዩቲዩብ በምንም ተአምር ሞኒታይዝ ከማይሆኑ ቪዲዮዎች ወይ ቻናሎች መሃል የሙዚቃ ቻናል ለምሳሌ የናን ስቶፕ ሙዚቃ ሊሆን ይችላል። ወይንም ዝም ብለን የሆኑ ቪዲዮዎች የሙዚቃ ቪዲዮዎች ዩቲዩብ ላይ ራሱ ያልተጫነ የሙዚቃ ቪዲዮ ለምሳሌ የኛ ቻናል የሙዚቃ ቻናል አይደለም፣ ግን እኛ በየቪዲዮ ላይ ዝም ብለን ሙዚቃ እናስገባለን። እነዛ ሙዚቃዎች በምንም ተአምር ሞኒታይዝ አይሆኑም። እነዛ ሙዚቃዎች ሞኒታይዝ አይሆኑም። ባለቤቱ ራሱ አስፈቅዳችሁ ከሆነ የጫናችሁት ዩቲዩብ ሞኒታይዝ አደርጋችሁ ማለት ነው። አይቀበላችሁም በፍጹም። የሙዚቃ እንደዛነት የሙዚቃ ቻናሎች ሙዚቃ ቅልቅል የሆነ ቻናል ሞኒታይዝ አይሆንም ማለት ነው። ሞኒታይዝ አይሆንም። ሌላው ቲቪ ሾው ከተለያዩ ቲቪ ላይ የሚወሰዱ ለምሳሌ እከሌ እንደዚህ አለ ብሎ እከሌ እንደዚህ አለ ከተለያዩ ቲቪ ሾው ለምሳሌ ወደ ሀገራችን ስንመጣ ከኢቢኤስ ከፋና ከተለያዩ ቲቪዎች ላይ እየወሰደን የተለያዩ ፕሮግራሞችን ምንጭን ከሆነ
ምንጭን ከሆነ በፍጹም ሞኒታይዝ መሆን አይችልም ያ ቪዲዮ። ያ ማለት ሙሉ በሙሉ ማለት አይደለም። ቅድም እንዳልኳችሁ የናንተ ቪዲዮ ወይ በእናንተ በምስል ወይ በድምጽ በዛ ቪዲዮ ላይ መታየት ይኖርባችኋል። ስለዛ ቪዲዮ መግለጫ መስጠት፣ ስለዛ ቪዲዮ ግልጽ የሆነ ዲስክሪፕሽን እየተናገራችሁ ራሳችሁ ቁጭ ብላችሁ ይህ ቪዲዮ ስለዚህ ጉዳይ ነው የሚያወራው፣ ይሄን ቪዲዮ ለዚህ ነው ያመጣሁላችሁ ብላችሁ ወይ በድምጻችሁ ወይ በምስላችሁ ያን ነገር ለህዝቡ መናገር አለባችሁ። ካልሆነ በፍጹም ሞኒታይዝ አትሆኑም። እንዲሁም በየመሃሉ የሆነ ለምሳሌ የቲቪ ሾው ላይ ወስዳችሁ ያስገባችሁት ቪዲዮ ከሆነ መጀመሪያ ላይ ታወራላችሁ። 1 ደቂቃ ካወራችሁ በኋላ ቪዲዮን ትለቃላችሁ። ከዛ በመሃል ከ1 ደቂቃ ወይ ከ2 ደቂቃ በኋላ አሁን መታችሁ ሌላ መግለጫ እንደ ሪአክሽን ማለት ነው፣ እንደ ሪአክሽን አይነት አድርጋችሁ በእናንተ ድምጽ ካሰራችሁ በቀጥታ ያ ቪዲዮ ሞኒታይዝ ይሆናል ማለት ነው። እንዲሁም ከተለያዩ ሌላ ሞኒታይዝ ከማይሆኑ ዩቲዩብ ቻናሎች ወይም ቪዲዮዎች ከተለያዩ የዩቲዩብ ቻናል ላይ የተወሰዱ ቪዲዮዎች ቪዲዮዎች አይሆኑም። ከሌላ ዩቲዩብ ቻናል ላይ የተወሰዱ ቪዲዮዎች ያለ ባለ እንዲሁም ዩቲዩብ በአጠቃላይ እኛን ነው የሚፈልገን የኛ ቪዲዮ ሺህ ጊዜ ምርጥ ቪዲዮ ቢሆን ማለት ነው። ዩቲዩብ ወይ በምስላችን ወይ ድምጻችንን ካልሰማ አይቀበለንም፣ ሪዩዝድ ኮንቴንት ይለናል። ለምን ሌላ ከዚህ በፊት ምንም አይነት ዩቲዩብ ቻናል ላይ ያልተጫነ ቪዲዮ ራሱ ቢሆን ለምሳሌ የሆነ መንገድ ላይ የቀዳነው አስገራሚ ቪዲዮ እንኳን ቢሆን ዩቲዩብ ስለዛ ቪዲዮ መግለጫ ይፈልጋል። ለምን በጣም በአንድ ቀን በሚሊየን ቪው የሚያስገኝ ቪዲዮ መንገድ ላይ ለምሳሌ የሆነ አስገራሚ የቀዳችሁ ቪዲዮ ካለ በዛ ቪዲዮ እኛ ወይ ድምጻችን ወይ ምስላችን ከሌለ ስለዛ ቪዲዮ እኛ መግለጫ መስጠት ማንችል ከሆነ ያ ቪዲዮ ሪዩዝድ ኮንቴንት ነው። ምንም እንኳን ከዚህ በፊት ምንም አይነት ቻናል ላይ ራሱ ያልተጫነ ቪዲዮ ራሱ ከሆነ ሪዩዝድ ኮንቴንት ነው፣ ሪዩዝድ ኮንቴንት ነው። ስለዚህ መጠንቀቅ ይኖርብናል ማለት ነው። ውድና የተከበራችሁ ቻናል ቤተሰቦች አብዛኞቻችሁ ከሞኒታይዜሽን ወደ ዲሞኒታይዝ እየተመለሳችሁ ትገኛላችሁ። ከዚህ ቀደም ሞኒታይዝ ሆናችሁ ከዛ በኋላ ግን የጫናችሁት ቪዲዮዎች ላይ ሪዩዝድ ሆኖባችኋል። ለምሳሌ ከዛ በኋላ የጫናችሁት ቪዲዮ ላይ ወይ ከአጫጭር ከተለያዩ ሶሻል ሚዲያ ላይ የተሰበሰቡ አጫጭር ቪዲዮዎች ሊሆኑ ይችላሉ፣ ወይ ከቲቪ ሾው ላይ የወሰዳችሁ ቪዲዮዎች ሊሆኑ ይችላሉ። ከዛ ዩቲዩብ ምን ያደርጋል? ከሞኒታይዜሽን ወደ ዲሞኒታይዜሽን ይመልሳችኋል፣ ያነሳችኋል ማለት ነው። ሞኒታይዜሽኑን ያነሳባችኋል፣ ማስታወቂያ ያነሳባችኋል። ያኔ ምንድነው የምታደርጉት? የጫናችሁ ቪዲዮ ሞኒታይዝ ከሆናችሁ በኋላ ራሱ የጫናችሁ ቪዲዮዎች ሪዩዝድ ናቸው። ለምሳሌ ከቲክታክ ወይ ከሆኑ እንትኖች ላይ የተወሰዱ ወይ የሙዚቃ ምናምን ናቸው። እነዛ ቪዲዮዎች ኮፒራይት አልመጣባችሁም፣ ግን ሪዩዝድ ተብላችኋል፣ ሞኒታይዜሽን ተነስቶባችኋል። በዛን ጊዜ ማድረግ የምትችሉት ቀጥታ እነዛን ቪዲዮዎች ማጥፋት ነው። እነዛን ቪዲዮዎች አጥፍታችሁ በድጋሚ ወሩን ጠብቃችሁ ሞኒታይዝ መሆን አለባችሁ። ግን ደግሞ 4000 ሰዓት ሞልታችሁ አፕላይ አድርጋችሁ ሞኒታይዝ አልቀበል ብሏችሁ ሪዩዝድ ኮንቴንት ያላችሁ ማለት ነው። እናንተ የጫናችሁት ቪዲዮ ለምሳሌ ሞስት ፖፑላር ነው። ዩቲዩብ በመጀመሪያ የሚያየው የዩቲዩብ ቻናላችን ስገመግም ሞስት ፖፑላር ቪዲዮ ነው የሚያየው። ሞስት ፖፑላር ማለት ብዙ ተመልካቾችን ያገኘንበትን ቪዲዮ ነው የሚገመግመው። መጀመሪያ በጣም ብዙ ተመልካቾችን ያገኘንበትን ቪዲዮ አንድ ብሎ ስገመግም ኮፒራይት ነው የሚያየው። ዩቲዩብ ገና ዩቲዩብ ሲጀምር ኮፒራይት የሰው ቪዲዮ ያያል። የሰው ቪዲዮ ደግሞ በቻናላችን ውስጥ ከሌለ በሁለተኛ ደረጃ ምንድነው የሚያየው? ሞስት ፖፑላር ነው የሚያየው። ብዙ ተመልካችና ብዙ ሰዓት ያገኘንባቸውን ቪዲዮዎችን ነው የሚገመግመው በቅድሚያ ማለት ነው። ኮፒራይት ከገመገመ በኋላ ቀጥሎ ብዙ ተመልካችና ብዙ ሰዓት ያገኘንባቸውን ቪዲዮዎች ይገመግማል። ከዛ እነዛን ቪዲዮዎች ሲገመግም እነዛ ቪዲዮዎች የኛ ካልሆኑ ከተለያዩ አጫጭር ሶሻል ሚዲያ የተሰበሰቡ ከሆኑ ከተለያዩ ቲቪ ሾዎች ላይ የተወሰዱ ከተለያዩ ዩቲዩብ ቻናል ላይ የተወሰዱ ከሆኑ በቀጥታ ውድቅ ያደርግብናል ማለት ነው። ኮፒራይት ብሎ ራሱ ባይልክልን እነዛን ቪዲዮዎች ካየ በኋላ የኛ እንዳልሆኑ ካወቀ ምንም እንኳን ለምሳሌ 200 ቪዲዮ ብኖረን ሞስት ፖፑላር ወይም ብዙ ተመልካችና ብዙ ሰዓት ያገኘንበትን ሲገመግም ካየ ማለት ነው በነዛ ቪዲዮዎች ላይ እኛ ከሌለን ወይ ምስላችን ወይ ድምጻችን ከሌለ በቀጥታ ሪዩዝድ ብሎ ይመልሰናል ማለት ነው ዩቲዩብ። ስለዚህ ምን ታደርጋላችሁ? እንደዛ ብሎ ከመለሰባችሁ ወይንም እናንተ በዛ ቪዲዮ ያ ቪዲዮ ብዙ ሰዓት ያገኛችሁበት ነው፣ ያን ቪዲዮ ዲሌት ካደረጋችሁ ብዙ ሰዓት ልታጡ ነው፣ ወይንም ብዙ ሰዓት ወይም ብዙ ሰብስክራይበሮችን ልታጡ ነው እንደዛን ቪዲዮዎች ካጠፋችሁ። ምክንያቱም ብዙ ሰዓት ያገኛችሁት በዛ ከሶሻል ሚዲያ በተሰበሰቡ ቪዲዮዎች ነው። ስለዚህ ዩቲዩብ እነዛን ቪዲዮ አይቶ ስለመለሰ እናንተ ደግሞ እነዛን ቪዲዮዎች ማስተካከል የምትችሉት በድጋሚ አውዲዮ መቀየር ወይም ድምጻችሁን እዛ ቪዲዮ ላይ ማስገባት ትችላላችሁ። ዩቲዩብ ኦንላይን ገብታችሁ
በዚህ በዩቲዩብ ኦንላይን ገብታችሁ በዩቲዩብ ከዛ ቪዲዮ ላይ አውዲዮ ማጥፍታችሁ የራሳችሁን አውዲዮ ማስገባት ትችላላችሁ። እንዲሁም ዩቲዩብ ፍሪ አውዲዮችን እዛ ላይ ማስገባት ትችላላችሁ። ከዩቲዩብ ላይ ራሱ የሚሰጠን ፍሪ አውዲዮዎች አሉ። እነዛን ፍሪ አውዲዮዎች እነዛ ቪዲዮዎች ላይ ማስገባት ትችላላችሁ። እነዛን ሞስት ፖፑላር ቪዲዮዎች ሰዓታቸውን እነዛን ሞስት ፖፑላር ቪዲዮዎች አውዲዮዎችን መቀየር ትችላላችሁ። አውዲዮውን ግን የምትቀይሩት ከላይብራሪ ላይ ከዩቲዩብ ላይብራሪ ላይ ብቻ ነው። ለእናንተ አውዲዮ እዛ ላይ ማስገባት አይቻልም። ከዩቲዩብ ላይብራሪ ላይ አውዲዮውን ቀይራችሁ ማጥፋት ማትችሉ ከሆነ አውዲዮውን ቀይራችሁ መጠቀም ትችላላችሁ። በዚህ መልኩ ዩቲዩብ ሞኒታይዜሽን አልቀበል ያለ ዩቲዩብ ቻናል ሞስት ፖፑላር የሆኑትን ቪዲዮዎች ማስተካከል ትችላላችሁ። ወይንም እነዛን ቪዲዮዎች ካጠፋችሁ በኋላ የእናንተን ቪዲዮ በራሳችሁ በድምጻችሁ ወይ በምስላችሁ እየታያችሁ ትሰራላችሁ ማለት ነው። በዛ መልኩ ሞኒታይዝ አልቀበል ያለ ዩቲዩብ ቻናል ወይም ከሞኒታይዜሽን ወደ ዲሞኒታይዝ የተመለሰ ዩቲዩብ ቻናል ሞስት ፖፑላር ቪዲዮ ላይ ብቻ ትኩረት አድርጉ። ሞስት ፖፑላር ወይም ብዙ ተመልካችና ብዙ ሰዓት ያገኛችሁባቸውን ቪዲዮዎች ላይ ብቻ ትኩረት በማድረግ እነዛን አስተካክሉ። ግን ዋናው ነገር ከየሶሻል ሚዲያ የተለቃቀሙ ዩቲዩብ ቻናሎች ወይም ቪዲዮዎች ባትጠቀሙ የተሻለ ነው። የምትጠቀሙ ከሆነ ዩቲዩብ በብዛት የሚያየው የኛን ምስል እዛ ቪዲዮ ላይ ይፈልጋል፣ የኛን ድምጽ እዛ ላይ ይፈልጋል። በዚህ መልኩ ማስተካከል ትችላላችሁ ማለት ነው። ውድና የተከበራችሁ ቻናሌ ቤተሰቦች አብራችሁኝ ስለቆያችሁኝ ከልብ አመሰግናለሁ። እስካሁን በቀጣይ ቪዲዮ እስከምንገናኝ ባይ